ኢትዮጵያ ባየር ንብረት ለውጥ እጅጉን ተጽዕኖ ከሚደርስባቸው ሀገራት መካከል አንዷ ነች። ለዚህም ነው ያየር ንብረት ለውጥን የሚቋቋም የአረንጓዴ ኢኮኖሚ እውን ለማድረግ የምትሰራው። ታዲያ ይህንን ውጥን ለማሳካት የሲዳማ ብሔራዊ ክልላዊ መንግስት በክልሉ ከ165 ሚሊዮን በላይ ችግኞችን በዘንድሮ ዓመት ለመትከል አቅዶ እየሰራ መሆኑን የክልሉ አካባቢ ደንና አየር ንብረት ለውጥ ባለስልጣን የአካባቢ ጥበቃና የአየር ንብረት ለውጥ ዳይሬክቶሬት ዳይሬክተር አቶ ዮሴፍ ቲቦ ተናግሯል። ግሪን ሌጋሲውን እውን ለማድረግ ችግኝ በመትከል ላይ እንገኛለን። ችግኝ ሲተከል ደግሞ መትከል ብቻ ሳይሆን ጽርቀቱም ምን ያህል ጸደቀ የሚለው ክትትል ይደረጋል። እስካሁን ባለው ጽርቀቱ ወደ 83.5% አካባቢ ነው ያለው። ይህንን መነሻ በማድረግ በዚህ ባል ብቻ ወደ 10 ሚሊዮን ችግኝ ይተከላል ተብሎ ተሰራጭቷል ማለት ነው። በአረንጓዴ አሻራ ንቅናቄ የአየር ንብረት ለውጡን ለመክታት እንዲሁም የውሃና የአየር ብክለትን ለመቀነስ በሃዌላ ወረዳ ብቻ ከ7 ሚሊዮን በላይ ችግኞች እየተተከሉ እንደሚገኝ የወረዳው አካባቢና ደን ጥበቃ ጽፈት ቤት ኃላፊ አቶ ዳንኤል ማቴዎስ ገልጸዋል። እዚህ ጋር አየር አለ፣ አፈር አለ፣ ውሃ አለ። ይህንን መጠበቅ የሁላችን ኃላፊነት ነውና ለዚህ ነገር ደግሞ ትኩረት ሰጥተን እየሰራን ነው። ለረ ደግሞ አዋሳቂ እዚህ አካባቢ እዚህ ድንበር ነው ያለውና እዚህ ከዚህ አፍሪ ወስዶ ጎርፍ እንዳይይዞ ወደ ወንዝ እንዳይወስድ ያው ብዙ እንትኔ ያረገን እየሰራን እንገኛለን። የሃዌላ ወረዳ ዋና አስተዳዳሪ አቶ ብርሃኑ አንዳሞ ደረቃማ አካባቢዎች አመታዊ የዝናብ መጠናቸው እንዲጨምር ብሎም የጎርፍ አደጋና የመሬት መንሸራተት እንዲቀንስ ህብረተሰቡ ችግኞችን በመትከልና በመንከባከብ የበኩሉን እንዲወጣ አሳስበዋል። ይሄ መሬት ካልተጠበቀ በውሃ በተለያዩ ነገሮች የሚሸረሸርና የሚጣፋ ከመሆኑ አንፃር እቺ ምድር ለትውልድም ለማውረስ እያንዳንዱ ሰው የራሱን እርሻ ማወጣት ያስፈልጋል የሚል ነገር ይኖርኛል። ያየር ንብረት ለውጥ እንዲኖርም ከማድረግ አንፃር በቂ ዕውቀትና በቂ ተነሳሽነት ይዞ አርሶ አደሩ በመንቀሳቀስ ላይ ነው የሚገኘው። ያየር ንብረት ለውጥን ለመክታት እንዲሁም ያየር ብክለትን ለመቀነስ ችግኞችን መትከል ወሳኝ መሆኑን የገለጹት የዘመቻው ተሳታፊዎች የአረንጓዴ አሻራን እውን ለማድረግ የበኩላቸውን እንደሚወጡ ገልጸዋል። ያየር ንብረት ለውጡ እንዳይዛባ ከማድረግ አኳያ ሚናው ከፍተኛ በመሆኑ ነው ችግኝ ምንተክለውና ችግኝ በተከለን ቁጥር እኛ አየር ያገኛለን እንዲሁም ደግሞ አየር ንብረት ለውጡ እንዳይዛባ ያደርጋል። ተከለነውን ችግናችንም ለማንከባከብና ለወደፊትንም ዘላቂ እንዲሆን የሚያስፈልገውን ድጋፍ ከኛም ይሁን ከድርጅቱ ከወረዳችን ጋር ሆነን እስከ መጨረሻው ድረስ እንተጋለን ለማለት ፈልጋለሁ።